ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁ ስርጭት ነው። ከትላንት በስቲያ ማክሰኞ የአንድነት ለዲሞክራሲና ለፍትህ ፓርቲ ብሔራዊ ምክር ቤት አባል በአቶ አበበ አካሉ ላይ የደረሰውን ማቅረባችን ይታወሳል። ከኢትዮጵያና ከመላው ዓለም ክፍል የሚደርሱን መልእክቶች ምን ያህል ጉዳዩ ኢትዮጵያውያንን እንዳስቆጣ የሚያሳዩ ናቸው። ለማንኛውም በዚህ ዙሪያ ወደ ተዘጋጀው መሰናዶ ነው በቀጣይነት የምናልፈው። አበበ አካሉ የአንድነት ለዲሞክራሲና ለፍትህ ፓርቲ ብሔራዊ ምክር ቤት አባል ናቸው። በፓርቲው የታቀደውን የሚሊዮኖች ድምጽ ለነጻነት የሶስት ወር ዘመቻ በማስፈጸሙ ረገድ ከፍተኛ ሚና ተጫውተዋል። የዛሬ ሳምንት ሐሙስ ግን የገጠማቸው አስደንጋጭ ነገር ነበር። ከምሳ ወጥተው በእግር ጉዞ ላይ ነበሩ። ዱብ ዱብ ይያሉ ወረዱት ሶስት የደነት ኃይሎች አቶ አበበና ዋክበው ይዘው በመጡት ተሽከርካሪ ከተቷቸው። ሁኔታው ያስደነግጣቸው አቶ አበበ የደነት ኃይሎቹን የት ነው የምትወስዱኝ ይያሉ ቢጠይቋቸው ህግ ቦታ ነው በማለት መልስ ከመስጠት ውጪ ወዴት እንደሚወስዷቸው አልነገሯቸው። መንገድ ላይ ወደ የካ ፖሊስ ጣቢያ የሚወስዷቸው ነበር የመሰላቸው አቶ አበበን። ነገር ግን የካ ፖሊስ ጣቢያንም አለፉና ጉዞው ቀጠለ። በርግጥ አቶ አበበ የት እንደተወሰዱ ባውቁም በአንድ ጨለማ ቤት ውስጥ ከሶስቱ የደነት ኃይሎች ጋር ፊት ለፊት ተፋጠዋል። መቃወም መብቴ ነው ቢሉም የደነት ኃይሎቹ የሚሰሙ አልነበረም። ከዚያ በኋላ በዚያች ጨለማ ቤት መሃል አዲስ አበባ የሆነው አስከፊ ነገር ነው። ከዚያ በኋላ ወርሱ ያደረሱት ነገር አሁን መረጃ ዘሮ ሆነራል። እንኳን ለምን ያደርኩ አይደለም ደባሉ ይባል ልጆች እንኳን ማልናገር ደርከብኝ ነገር ነው። ስለዚህ ወርሱ አውጣው አቶ አበበ በህይወቴ አልኮል የሚባል መጠጥ አፌ ነክቶ አያውቅም ነበር ይላሉ። አልኮል በአፌ የጋቱ ራሴን እንድስት ካደረጉኝ በኋላ የሚፈልጉትን ሁሉ ፈጸሙ። የሚገርምም ነገር አለ። አልኮል አልጣለችም። አልኮል አልጣ አልኮል ፈርምት ከፍቶ አልኮል ምን አይነት አልኮል ነው አለ። መንጋታውን ከፍቶ ነው በቃ ምንም አደረሙ ለራ ረክ ያጥቀም ምን ላይ ምትደረገው ራሴን ምገርም ደረጃ ላይ ችግር አለ። ከምን አይጣጠፍም ስፖርተኛ ከመበርተን ትንሽ የተወሰነ ነገር ተገብቷል። እጅር እስከ ፕሮግረስ አይጠቀም ጀመር ድረስ እሱም ነው ጨምቆ አትሩ ብሬጅር ምን ደረ ያደረገ በቃ ምንም ስራ አይደለም። ሶስቱ የደነት ኃይሎች አቶ አበበን ከደበደቡ ከቀጠቀጡ የፊጥኛ አስረው አልኮልም ግተው የሚፈልጉትን ከፈጸሙ በኋላ ባመጧቸው ተሽከርካሪ መልሰው በመጫን መሃል አዲስ አበባ መንገድ ላይ ጥለዋቸው ሄዱ። ሰውነቴን ሽፍታ አድርገው ሽባ ካደረገኝ በኋላ ብራዚላዊ በጭደማ አይን ያል ሲያደርግ ምሽት ሲመጣ ፒያሳ አስበጋኝ አንዱ ነው አንድ ሾፌሮ አለ አንደኛ ሪታ ነው አንደኛው ቀረ። ከዛ በኋላ ቀጣ የት ነው ሰምረው ብረት የሚያደርግ ይፈልጋለን ብረት የሚያደርግን በኋላ ነበር በ
برغت آتو عبب آكالو يدر سببات چون دبدباون انجي للاون لمن ناگر گيزيو آهون آيدر لم يلالو لمستيم للي جوچيم يان نگر كوت ناگر تفت سام بين نوي ميلود تو آبادی آکالو آون فکر نداشتن چو لگیزیو من نگریال فلگوتن بودا چون دیازو تلم بلی جو چلایم به بیت سویلای فرجی یک باو بتن تقل انداد تناکرویاد درگینیال لمیلالوم آهن دم کسی ولا زمان دم تناکرویم درگین یه دست دم کاریم دلی زمان دم تناکرویم درگین ولی نه دلی یه مسافت نداشت አንድነት ለዲሞክራሲና ለፍትህ ፓርቲ በአቶ አበበ አካሉ ላይ የደረሰውን መነሻ በማድረግ ዛሬ ለኢትዮጵያ ህዝብና ለዓለም አቀፉ ማህበረሰብ አስደንጋጩን የኢትዮጵያን የደህንነት ኃይሎች እርምጃ ሳውቋል። ሰማያዊ ፓርቲም በጉዳዩ ላይ እየመከረ እንደሆነና በቅርቡ አቋሙን ይፋ እንደሚያደርግ ገልጿል። የብሔራዊ ምክር ቤት ተለዋጭ አባል ነኝ። ፓርቲው ደግሞ የህግና ሰብአዊ መብት ቋሚ ኮሚቴው የህግ ጉዳዮች ምክትል ኃላፊ ነኝ። አቶ ገበየው በጣም አመሰግናለሁ። እንግዲህ አንድነት ለዲሞክራሲና ለፍትህ ፓርቲ ብሔራዊ ምክር ቤት አባል በሆኑት በአቶ አበበ አካሉ ላይ ባለፈው ሳምንት አሙስ የተፈጸመውና ሰሞኑን በተከታታይ ለአድማጮች ታሪኩን ወይ ማጋጣሚውን እየገለጽን ያለነውና እስቲ ፓርቲው ምን አይነት አቋም ወሰደ በሳቸው ላይ ተፈጸመው ነገር? ፓርቲው መረጃው ደርሶታል። በደረሰው መረጃ መሰረት እንግዲህ መጀመሪያ የወንጀል ጉዳይ ስለሆነ በእኛ በህግና ሰብአዊ መብት ኮሚቴ ውስጥ አንዱ በአባላት ላይ የሚደርስን ህገወጥ ድርጊት ወይም የወንጀል ተግባር ወደ ህግ አካል እንዲሄድ ጉዳቱ ለደረሰባቸው ወንጀል ለተፈጸመባቸው አባላቶች የህግ ምክር መስጠት ነው። ስለዚህ አሁን በእኛ በኮሚቴው ውስጥ እየታሰበ ያለው ተፈጸመውን የወንጀል ድርጊት እና ፈጻሚዎችን ካጣራንና መረጃ ከተሰበሰብን በኋላ እና አሁን ጉዳት የደረሰበት ወይም ተጎጂው በህክምና በቤቱ ተኝቶ ስለሚገኝ እኛም ጋር በደንብ መገናኘት አልቻለን። ቢሆንም ግን አሁን የታሰበው መረጃዎች ከተሰበሰቡና የዚህ ድርጊት ፈጻሚዎችን በትክክል ካጣራን በኋላ ይሄ እንግዲህ ከፍተኛ የሆነ ወንጀል ድርጊት ስለሆነ በራሱ በወንጀል ድርጊት በተፈጸመበት የህግ አካል ወይም ለፖሊስ የወንጀል ክስ እንዲቀርብ እናደርጋለን። በዚህ በኩል ለመርዳት አሁን እኛ እየተዘጋጀን ያለን። አቶ ገበየው ይሄም በወንጀል ድርጊት በርግጥ ገና ጉዳዩን ያጣራችሁት ሊሆን ይችላል። ነገር ግን የመንግስት የደህንነት ኃይሎች ናቸው የፈጸሙት። መታወቂያቸውን አሳይተዋል። የደህንነት ኃይሎች ናቸው። በፓርቲው ባላቸው እንቅስቃሴ ነው ከዚህ በፊትም ጉዳት ደርሶባቸዋል። አቶ አባባ አካሉ አሁን ይሄንን ነገር በወንጀል የሚታይ ነው እንደ ሀገሪቱ ላይ እንዲህ አይነት ነገር በየጊዜው ይፈጸማልና እንደ ፓርቲው እንደ ቀላል ጉዳይ በወንጀል ብቻ የምትመለከቱት ነው ወይም ለህዝብ ጥሪ ታደርጋላችሁ እንዲህ አይነቱ ነገር በሰፊው ህብረተሰቡ እንዲነጋገርበት እንዲያውቆም ለማድረግ ማለት ነው? ዛሬ ይሄንን በሚመለከት የውጭና ሀገር ውስጥ የጋዜጠኞች የሚዲያ ሰዎች በተገኙበት ድርጊቱን ኢትዮጵያኖች የሰብአዊ መብት ተቆርቋሪ ቡድኖች ሁሉም ኢትዮጵያኖች እንዲያውቁ ተደርጓል። ከኢትዮጵያ ቴሌቪዥን እና ከሌሎች የግል ሚዲያዎች እንዲያውም ከውጭ ሁሉ በተገኙበት መግለጫ ሰጥተናል። ስለዚህ ህዝቡ አውቋል ምን ያህል የሰብአዊ መብት ጥሰት እየተካሄደ እንደሆነ ግልጽ ተደርጓል። ይህ ምናልባት በእናንተ የመጀመሪያ ሊሆን ይችላል። ከዚህም የባሰ ድርጊት የተፈጸመባቸው ዛሬ መግለጫ ሰጥተናል። ምናልባት ፓርቲው
ፓርቲ ጥፋት የተወኩት ሙሉ መረጃውን ብታገኝ ትችላለህ። ስለዚህ ልናደርግ የሚችለው ፓርቲ እንደ ፓርቲ በዚህ ለወደፊቱ በእንዲህ አይነት ድርጅት ላይ እንዴት መንቀሳቀስ አለበት ከፍርድ ቤትና ወደ ህግ ከመሄድ ውጭ ያሉትን አማራጮች እንግዲህ ፓርቲ ወደፊት ይሄድበታል ብዬ አስባለሁ። በእኛ በኩል ግን ለጊዜው አሁን ወንጀሉ የግድ በህግ አግባብ መጠየቅ ስላለባቸው እነዚህን ወንጀል ፈጻሚዎች ከመረጃ ጋር ተናግረን ተበዳይ አሁን በጣም ከፍተኛ ጉዳት ላይ ስላለ ከጉዳት እንዳገገመ ወደ ክስ የምንሄድበት ሁኔታ ነው። ፓርቲው ግን በዚህ የሚያቆም አይደለም። ሌሎች አካሎች እንዲያውቁትም ተደርጓል። አሁን በቀጣይ የሚወሰደው እርምጃ ላይ እየተመካከራችሁ ነው ማለት ነው? ምክንያቱም በሰላማዊ ሰልፍ በተለያየ መልኩ የህዝብን ስሜት እየገለጻችሁ ነው ያላችሁትና ይሄን በተመለከተ ምክንያቱም የብሔራዊ ምክር ቤት አባል ናቸው በፓርቲው ከፍተኛ ስልጣን ያላቸው አባል ናቸውና በሳቸው ላይ ነው እንደዚህ አይነት አስከፊ የሆነ እርምጃ የተወሰደው። ምናልባት ሊናገሩ የፈቀዱት ሁኔታ የተፈጸመባቸው ነገር እንዳለ ገልጸዋል። አንድ ቀን እንደሚያወጡት እነዚህ ነገሮች ኢትዮጵያውያንን ያስቆጡ ነው ያሉት። ስለዚህ ፓርቲው አፋጣኝ ምላሽ መስጠት አለበት የሚለው ግፊት በእኛም ዘንድ እየመጣ ነው ለእናንተ እንድናሳውቅ። ትክክል እኮ ነው። አሁን ይሄ ሰላማዊ ሰልፍ የሚመለከተው አካል ማሳወቅ ወይም ዛሬ ፕሬስ ኮንፈረንስ ተደርጎ የተፈጸመውን የወንጀል ድርጊት ፈጻሚዎችን ጨምሮ መግለጫ ተሰብ ቀጣይ ፓርቲው ምን መውሰድ እንዳለበት ፓርቲ ተነጋግሮ የሚወስነ ነው። በእኛ በህግና ሰብአዊ መብት ቋሚ ኮሚቴ በህዝብ ጉዳዮች ኮሚቴ ግን አሁን እየተዘጋጀን ያለ ነው የተፈጸመውን የወንጀል ድርጊት እና ማስረጃዎችን የማሰባሰብ ሂደት ነው። ይህን ጀምረናል። አሁን ለጊዜው ተጎጂው ከፍተኛ ጉዳት ላይ ስላሉ እሳቸው እስከሚያገግሙ ሕክምና እየተደረገላቸው ስላለ ቅድሚያ ለዛ ነው የሰጠነው። ቀጥሎ ማስረጃዎችን በማሰባሰብ ክስ እንዲመሰርቱ ማድረግ ነው። ኢንጂነር ይልቃል ጌትነት በጣም አመሰግናለሁ። የሰማያዊ ፓርቲ ሊቀመንበር እንግዲህ የአቶ አበበ አካሉ የአንድነት ለዲሞክራሲና ለፍትህ ፓርቲ የብሔራዊ ምክር ቤት አባል የተፈጸመባቸው ነው በደህንነት ኃይሎች የተፈጸመባቸውና እሳቸው መናገር ያልፈለጓቸው ነገሮች አሉ። በቅድሚያም እንደ አንድ ኢትዮጵያዊ እንደ ፖለቲካ ፓርቲ መሪም ሊሆን ይችላል ምንድነው የተሰማውት? እሳቸውን እንደዛ አይነት አደጋም ሲገጥማቸው ምን ተሰማውት እርሶ? እኔ እንግዲህ ምን ይሰማኛል ብለህ ነው? በየጊዜው የሚሰማን ነገር ውርደትና አፍረት ነው። እኔ በዚህ ውስጥ የተሰማኝ መጀመሪያ የደራይም ስሜት ወይም ደግሞ ሰዎች ያደረጉት ጭካኔ ሳይሆን እንደ ዜጋ ውርደትና አፍረት ነው የተሰማኝ። በ21ኛው ክፍለ ዘመን ውስጥ ለዲሞክራሲ ብዙ የሚያወራ በዲሞክራሲ ስም ብዙ የሚለምን ስልጣኑን ሁሉ ካራዘመ መንግስት እሱ የሚመራቸው የተደራጁ ኃይሎች በአንድ የፖለቲካ መሪና በትልቅ ፓርቲ አመራር ደረጃ ያለን ሰው እንዲህ አይነት የውንብድና ተግባር ሲፈጽሙ በእውነት ኢትዮጵያ የምትባል ሀገር በምን ደረጃ እንዳለችና ወደፊት ወጥተው የሚመሯት ሰዎች የሚገዟት ነው የምለው የሚመሯት አለንም የሚገዙን ሰዎች ምን አይነት ሰዎች እንደሆኑ እና ይሄ ደግሞ በአንድም በሌላም መንገድ ለእነዚህ ሰዎች በስልጣን መቆየት ኃላፊነቱ የህዝብና የፖለቲካ መሪዎችም የኛም ጭምር አሳፋሪ ታሪክ ስለሆነ በአንድ ትውልድና በአንድ ጊዜ ስለምንገኝ ይሄ ነገር ሀፍረትና ውርደት ተሰምቶኛል እንዳንድ ኢትዮጵያዊ በእውነቱ። ኢንጂነር ይልቃል እንግዲህ የአንድነት ለዲሞክራሲና ለፍትህ ፓርቲ ጉዳዩ በቀጥታ የሚመለከተው ነው። ዛሬ መግለጫ ሰጥተዋል። ጉዳዩን ወደ ፍርድ ቤት ለመውሰድ በወንጀል የሚያስጠይቅ በመሆኑ ይሄንን በቅድሚያ አሁን አፋጣኝ ውሳኔ ላይ ደረሱት ይሄንን ለማድረግ ነው። በዚህ መልኩ ይሄንን ጉዳይ ብቻ ማለፍ ምላሽ ሊሆን ይችላል ማለት ከባድ አደጋ ነው። ብሔራዊ ምክር ቤት አባል ናቸው። ከምንም በላይ ኢትዮጵያዊ አንድ ግለሰብ ናቸው። በወንጀል ብቻ ማየት ማለፍ ይቻላል? አይ እንግዲህ እንደ ምናልባት አንድነት ይህንን ጉዳይ ሲያየው የራሱ ያየባቸው የራሳቸው ምክንያት ይኖር ይሆናል። ያዩበትንም ነገር በዝርዝር ስለማላውቀው ተለቅ ብዬ በጉዳዩ ላይ አስተያየት ልሰጥ ቸግረኛል ካለ የመረጃ አንጻር። ነገር ግን በእኔ እምነት ተራ በአስተዳደር ጉዳይ ላይ ባለማወቅ የተፈጸመ ወይም ደግሞ የግለሰቦች ሕግ መተላለፍ ሳይሆን አጠቃላይ የፖለቲካ ውሳኔ ስለሆነ ከፖለቲካው ድባብ ጋርና በፖለቲካ መሪነት ላይ ካሉት ሰዎች አስተሳሰብ የመነጨ ነገር እንጂ እነዚህ ሰዎች የመንግስት መኪና ይዘው የመንግስትን ስራና ኃላፊነት ወስደው በሀገር ደረጃ ለዛውም ደህንነት የሚባለው ለዜጎች ክብርና ለዜጎች በነፃነት የመንቀሳቀስ ለዜጎች ደህንነት ቁሚያለሁ በሚልና በደህንነት ከቆመ ኃይል በአንድ አማራጭ ኃይል የፖለቲካ ኃይል ሆኖ በሰራ
ነገር ላይ እንዲያይነት ነገር ተፈጸም በድንገት በግጭት በስካር ወይም በህግ መተላለፍ ወይም በሌላ አስተዳደራዊ ጉዳይ ነው ብሎ ለማለት አይቻልም። በተለይም ደግሞ ለኢሃዲግ ያለ ፓርቲ ማዕከላዊነቱ የበዛ ጥብቅ የሆነ በጥቂት ሰዎች ትዕዛዝና መመሪያ ብቻ የሚደረግ ድርጅት ስለሆነ የህግ መተላለፍ ሳይሆን የፖለቲካ አቋምና መፍትሄውም የሚሆነው ኢሃዲግ በሚቆጣጠረው ህጋዎችም ህግ አስፈጻሚው ህግ ተርጓሚው ምስ በሆነበት ሀገር እዛ በመሄድ እንዲያይነቱን በተከባበረ ሁኔታ የተሰራን ስራ መፍትሄ ማግኘት ይቻላል ብዬ አላስብም። ነገሩ መገኘት ካለበት የፖለቲካ መፍትሄ ነው። እንዲህ አይነቱ ያገዛዝ ደረጃ ላይ ስላለን ምን ማድረግ አለብን ፖለቲካውን ወደፊት ለማራመድ ብሎ ከፍ ባለ ደረጃ ማሰብ ያስፈልጋል። በእርግጥ እርግጥ ነው ነገሩን ለማጋለጥ እነዚህም ሰዎች ማንነታቸውን ታሪክ እንዲያውቃቸው ነገሩም ለታሪክ እንዲመዘገብ የሆነውን ነገር በፍርድ ቤት ማቅረቡ በዛ ደረጃ ጥቅም ይኖረው ይሆናል እንጂ አሁን ላለበትና ለተወሰደው አቋም ግን ትክክለኛ መፍትሄ አይደለም። ነገሩ ከዛ ያለፈና እጅግ ከፍ ያለ በሀገር ደረጃ ያለንበትን ደረጃ የሚያሳይ ምልክት እንጂ አንድ ግለሰብ ላይ እየተፈጸመ አንድ አጋጣሚ ጉዳይና የህግ ጉዳይ አድርጎ ለማየት ይቸግረኛል። አሁን እንግዲህ እናንተም እንደ ፓርቲ ይሄ ነገር ይመለከታችኋል። በቅርብ ዓለም አቀፉ የሰብአዊ መብቶች ድርጅት ሂዩማን ራይትስ ዎች ያወጣው መግለጫ አለ። በመሃል አዲስ አበባ በማዕከላዊ የሚፈጸሙ ግፎችን እንዲህ አይነት ከዛም የከፋ ነው። አሁን እሳቸው እንደገለጹልን ከሆነ መናገር የማይፈልጉት በወንድ ልጅ ላይ ሊፈጸም የማይችል በጣም ዘግናኝ ነገር ተፈጽሞብኛል ያሉትና ፓርቲዎች ምን ማድረግ አለባቸው? እናንተም ሆናችሁ ሌሎች ተቃዋሚ ፓርቲዎች ይሄ ነገር ይመለከታችኋል? ምንድነው መደረግ ያለበት? ምንስ ልታደርጉ ታቅዳላችሁ? ምናልባት ቀደም ብዬ ጠይቄ ሊሆን ይችላል። ውሳኔ ያስፈልጓል። ከሌሎች የፓርቲ አመራሮች ጋር ልትነጋገሩ ትችላላችሁ። ግን ምንድነው መሆን ያለበት እንደ ፓርቲ? አዎ፣ አንደኛ ነገር እንግዲህ እኔ እንደው ትክክል አይደለም ብዬ ማምነው ሰውየው አውቃለሁ፣ ኢትዮጵያውያን ያው ገበናን የመሸሸግ ባህላዊ የሆነ ሰዎች ነን። ነውርንና አስከፊ ነገርን ሌላው ሰው እንኳን ቢፈጽመው አሳልፎ መናገር አንወድም ሁልጊዜ። እና ከዛ አንጻር ሰውየው ሊከብዳቸው ይችላል የደረሰባቸውን ነገር ለመናገር። ነገር ግን ይሄ ነገር የተፈጸመባቸው አዋራጅ ነገርም ቢሆን ኢሰብአዊ ድርጊትም ቢሆን ክብራቸውን የሚነካም ነገር ይፈጸም የተፈጸመው የፈጸሙ ሰዎች ሳያፍሩ፣ በመንግስት ደረጃ ይህንን ነገር ሲያደርጉ ሳያፍሩ፣ ከአቅም በላይ በሆነ ሁኔታ ጥበቢ ሲሆኑ ግለሰብ በታጠቁ የመንግስት አካላት እና የመንግስት ስልጣን በያዙ የደረሰባቸውን ነገር ለመናገር ማፈር የለባቸው፣ በአደባባይ ማውጣት አለባቸው የሚሰውች እና ይህንን ነገር ዓለምም የኢትዮጵያ ሕዝብም በታሪክ እንዲያውቀው ኢህአዴግም ለራሱ ላይ ድረስ ያሉ ሰዎች እንዲያውቁት ያስፈልጋል። ይሄ አንድም ለነሱ የጠቀማቸው የእኛ የመሸፋፈንና ገበናን የመደበቅ ባህል የደረሰብንን ነገር ለህዝብ መናገር እንደ ነውር ስለምንታይ ይህንን መልካም ስነ ልቦናችንን ጨዋነታችንን ለእነሱ ብልግና ስለተጠቀሙበት ከአቅም በላይ የደረሰባቸው ነገር ስለሆነ ከሳቸው ቁጥጥሮች ይህንን መናገር አለባቸው የሚል አስተያየት አለ ሰውየው። ከዛ በተረፈ እንደ ግለሰብ የሚሆን እንደ ፓርቲ የመጀመሪያው ነገር የሚሆን በዚህ ጉዳይ ላይ ህጋዊ በሆነው በፓርቲያችን አቋም መውሰድ ይኖራል እና በድርጅት ሲነገር እና በተናጥል በግለሰብ ሲሆን አንድ አይደለም። ደምን ብዬ እንዳልኩ ይሄ በአንድ ግለሰብ ላይ እየተፈጸመ የአጋጣሚ የህግ መተላለፍ ጉዳይ ሳይሆን ደንበኛ የሆነ ፖለቲካችን ያለበትን እና የሚመሩን ሰዎች በምን ደረጃ አቋም እንደወሰዱ የሚያሳይ ስለሆነ ይህንንም እንዴት እንደምናየው ለዓለም ህዝብም ለኢትዮጵያ ህዝብም ለራሱም ለኢህአዴግ እንዲያውቀው መጀመሪያ አቋማችንን ግልጽ እናደርጋለን። ከዛ በኋላ ግን የሆኑትን ነገሮች በትግል ስልት ደረጃ ትግሉ በዚህ ደረጃ ከወረደና ነገሩንም እንደው አሳፋሪ በሆነና ሀገራችንንም ሰው ስነ ልቦና የማይመጥን እየሆነ በሄደ ቁጥር ምን ማድረግ አለብን የሚለውን በሰከነ አእምሮ መነጋገር አለብን። እንዲህ አይነት አንድ አይነት ስሜታዊ የሆነ ነገር ሲመጣ አውቃለሁ፣ መንፈስ ያውቃል፣ ቅር ያሰኛል። ለመጣው ነገርም የምንሰጠው ግብረ መልስ ቁጣና ይህንን ነውር መቋቋም ነው። ግን አስበንበት ትግሉ በዚህ ደረጃ የሚጠብቀውን ነገር ምን እናደርግ የሚለውን ከጓደኞች ጋር መነጋገር ይኖርብኛል። የመጀመሪያው ነገር ግን ፓርቲው ያለ ጥርጥር በዚህ ጉዳይ ላይ ያለውን አቋም ለዓለም ህዝብ ለኢትዮጵያም ህዝብ ግልጽ እናደርጋለን። ኢንጂነር ይልቃል ጌትነት በኢሳት ሬዲዮ አድማጮች ስም ከልብ አመሰግናለሁ። እኔም ለተሰጠኝ እድል አመሰግናለሁ። እግዚአብሔር ይስጥልኝ። መሳቸው ይህችን አጭር ደብዳቤ ስሞነ ጫጭር በአይነ ህሊና የፊት ለፊት ቆሞ የሚታየኝን እስክንድርም በማሰብ ነው። ከሀገር ከቤተሰብ ከጓደኞቼ ከራኩኝ 3 ወራት አለፈኝ። እስክንድርንም ካየሁት እንደዚሁ። እነዚህን ቀናቶች እንዴት እንዳሳለፍኳቸው መዘርዘሩ አሰልቺ ስለሚሆን ትቼዋለሁ። ከእስክንድር ጋር ለመጨረሻ ጊዜ ስንበት
الاتا ماكسنيو هاملي اسرا سدست ولتشام استطاوات بازيتشك انماتا اسرا ولستات بولي ايربورت اني نالجي مدنيت اللبن سلازي اسرا ولستات كمدرسو بفيت بزو ات ادافي سراوتشي تبقونيال اشتغاريو نافتانيو يا اسرا سمن تامت فردنيون قالي تهدو مسنابت نبر دباريكن يك انقودولو مالتي هيدل حسابي بتنتن بلوال يسكندرن عين يايو تشاو نقال متام تنقوديام اري يزاري ورم يزاري عمتم بلو مليت انديت كبدال يتقودان سميتي تنيو عرفتان اقربتك كلي قل صوال من عالبات انبا نياس من قدنيوشنن ودي ودي اسن الهاسابات چني بتات تنال يابتن نشات روست كلاشنكوف بتات تقوطات دروشي تكبب وجغنا سن السن عبتو من السموال يچلو يهون انديت السيقوا قواموال كراسي غار اورال له من دني من نبابالو قالات مرتال له دهنا سنبت اميريكا لنهيرنو ستفتان نگنان يالن لبالو ويس عايزو برتا چال لادرقو ሁሉንም እንዳመጣጡ ተቋቁመው አይ ከጎን ብሆን ጥሩ ነበር ግን ለሜት ጨከነን ሁሉም ማያስደስትም ይታደሉታል እንጂ አይታገሉትም ይላል የሀገሬ ሰው እኔና ልጄ ከቤት ወጣ ነው ጧት አንድ ሰዓት ነው የመጨረሻ ጉዞ ቃሊቲ ስር ቤት ለስንበት ግና ቀጥታ ወደ ቃሊቲ አላመራንም ለስክንድር የሚያስፈልጉትን እቃዎች ከመንገድ መገዛዛት ጀመርኩ ምን ነበር የሚያምረው አውቀዋለሁ ምን ነበር የሚያስፈልገው እገዛለሁ አሁን የምገዛዛውን ከሳምንት በፊት እንዳገባሁለት ባውቅም የመጨረሻው አቀል ላይ ደግሞ መደጋገም ጀመርኩ ኩርቱ ፌስታሌን ሞላኋት እቺ ኩርቱ ፌስታል የስረኛ ሻንጣ ናት ሰዓቴን ተመለከትኩ 4 ሰዓት ያንተ ያለ ከምን ይበረረ ምን ያሮጣል ከጉዝ ነገር ጋር ንትርክ ለኔ ሲል ቶሎ ቶሎ የሚሮጥ መሰለኝ ማንስ ወደ ኋላ ይጠምዘዘው ወደፊት ብቻ አራት ሰዓት ከ35 አካባቢ ቃሊቲ ደረስኩ እዚያ ደግሞ ሌላ ወረፋ የመከራ ለሊት ቶሎ አይነጋም ይባል የለ ሰልፉ ደቂቃዎችን ተሻማኝ ጎበዝ እንዴ ነው መፈታተን ንድድ ቅጥል ጭርጭር ብቻይን አይደርስ የለ ዞን 2 ስረኞች በሚጠየቁበት ስፍራ ላይ ይገኛለሁ ስም የሚጣራው ስረኛ ከመላ መዳችን የተነሳ በደንብ ተዋውቀናል ገና ሲያይን በደምጽ ማጓያው እስክንድር ነጋ እስክንድር ነጋ ሲል ተጣራ ፈራው ከሁለት እና 3 ደቂቃ ባልበለጠ ጊዜ እስክንድር ብቅ አለ በፈገግታ ታጅቦ ቀረበን ለመጨባበጥ እጃችንን ዘረጋን ግን አንዴት በመካከላችን ሰፊ ሽቦ አጥር አለ በሽቦ መካከል እንደምንም ሁለት ጣቴን አሾለኩኝ እሱም እንደዛው ተጨባበጥን ወይስ ተነካካን እንዴት ናችሁ ሁለታችንንም ጠየቀን ናፍቆት እስኪ አዋራኝ በኋላ አሜሪካ ልትሄድ ነው አይዞሽ ወድሃለሁ ለልጁ ይናገራል ከልጁ ጋር እየተነጋገረ በመሃል እኔን አይዞሽ ጠንክሪ ስለኔ ምንም ሐሳብ እንዳይገባሽ ወደ ልጁ ይቀጥላል ናፍቆት ጎበዝ ተማሪ ሁን አባባ ደስ እንዲለው አንተ መማር አለብህ ስታድግም መሆን ትፈልጋለህ መኪና ነጂ ሹፌር አለው ናፍቆት እስክንድር ሳቅ አለና እንግዲያው ሹፌር የሚኮ ነው ጎበዝ ተማሪ ስትሆን ብቻ ነው ጎበዝ ከሆንክ መኪና ትነዳለህ ያቋርጣል እሺ ሰርካለም ከእስሬ በላይ የከበደኝ የናንተ ነገር ነበር ዛሬ እፎ የምልበት ቀን ነው ይህንን ስልሽ ጥላቻ እንዳይመስልብኝ ከፊቴ እንድትርቁም ብዬ አይደለም ቅጣቴን ብቻ የመቀበል ስላለብኝ ነው አንቺ እንኳን ታውቂዋለሽ ግን ልጄ 7 አመት ሞልቶታል ክፉና ደጉም መለየት ጀምሯል
وستو تلات چايزون ديات غال فلقم لجي لان ديسك ان كايني بالات او دس سيلي نبر راسو داد مهنگن الفلقم يهي لاني كبادو سانينو نافقوت اسكي اواراني هلس سو مازناناتن ديتي كبدال سميتون دايتا وق عندي كاني عندي كالجو عسازنني اسكندر ينسي ناقر عينو يك اللانبر دامي يمسالة اسكندر لتالق سنون دي عالكوت يراسين باي يتنانقن عربة فزوم دي تالق سالو ملسو تايقن عينو باتعم كالا بأجو عينون عشت عشت تارقن أنا إنجري باتجر جزي كأسر على وطأم عندما التوكيو يكرتام مال طيقم يسرهو تونجل سلاليلا سلازي يفجون جزي بفج التاسر علو يأمناتينو دقمو دالجو نافقوت باتعمو الدهالو عبيت قرام القابات ينهو اللون ديهون مكنيات يهونون شاكاي منقست رقمكو قرقوالونا رقهات قفرو يمي قباب بتاي التوكم مننا اسكندر دهاني يتوت احونو لهاقره لهزبه مكفل ياللبتن واقاية كفلك وست سلام الله يالتبرز يالتكلسة امنت علامة سنات يانتن الدل بزوهان وياقنيوم كرابا اللهبت جاقنانه جاقن النت بات ارمي داولو بتشايل لكام لاني جاقن النت بعلامة مسناتنو جاقن النت فتناون مالفنو جاقن النت قداجهم موتعتنو جغننت وستهم مادامتنو جغننت هونو مگنيتنو ورياتشن على اللقم يمج الرشاق علي اسكندر تنكر يلجهن يلجي عدر اللبين اقمي اسكتشالة عباتم الناتم هونيا سادقوالنو عطاسب عالجرسكم اتشكفوس عطروت عالجشالة القواتشوم عطرتمتا بق عطشو يا بوليسو دمس قبا بق عطش تالي عيين يتشن صوفي من صفات بسوستان ياورينو تقم تاسرا سدست ولتش سدست بهاقرين يك انا قطعت ارماتا سمن ساعت كسلاسا مست بهاقرين يا ساعت باروغي موبايري لا يتمولا چيتو بي ساعتا قطعت ار اهون مالتش الات تا الات باتريوان بمولات اندات تتقفابين يكتا تلاتا لو لمن يهون نينجا يتشي كفو عروبنا لمن يزان متعشن يالو لجي يملا يتاتشن الوازيما سانساو يسراتو الوازيما تاوسن مسكرم عند هلت شارات قدس يوهنس زمن ملووش بروه يالهونك ان باتواتو يج افقق بقال بقال يماشت كبد يميل دباري سنتونا ورد كوبت يهي لنيا بيت بچانو بقالون ببيتاتشن لما كبر بزوم تنساشن نتال نبرنم انيم اسكندرم بتلي يسكندرن تكرتي سابو بوقتو بعرب هاقرات يتكهيد يالو سلامو يتكعومو نبر بي يدكي قادة ديسكس تسلم يسمى يبقالو لتم تاوات اسكندر لابتو بولي افتطوال كمر رجاق واتو لاي يميان بونا داد ديسنا غرين اغرنيال قادافي تسورة قادافي تكببة بقالون اندامن بقال لما اسمسل تفج ارجرن عارف قنال نبرم عم الساعت سيهون بيتاتشن قول فنوطان اسكندر مكين اشكرك كرال اني نالجيكو هلا تقمتنال بولي اكوابي عند كافي غورالن
የባልቅ አን ካፌና ሬስቶራንት ጭር ይላል ወደ ምሽት ካልሆነ ቀን ብዙም ሰው አይጎበኛቸው ምናልባት እንደኛ የተጫጫ ነው ካልሆነ ካፌው ጭር ብሏል ናፍቆት ምሪንዳ እኔ ኮካ እስክንድር ቡና አዘዝን ከቤታችን የበለጠ ለነዝናናበት የገባንበት ቤት ጨለማ ነበር ብዙም ሳንቆይ ሂሳባችንን ከፍለን ቤቱን ለቀቅን መንገዱ ጭር ብሏል መኪኖች አልፎ አልፎ ነው የሚታዩት እስክንድር ዛሬ የማሳይሽን ቦታ ልብ ብለሽ እዩ የልጆች መዝናኛ ነው ናፍቆትን እየመጣሽ አጫውቹ አላስጨረስኩትም እኔ ልጅ ማዝናናት ትግስት የለኝም ራስህ አምጣው አንተ ምን ስለሆንክ ነው የማዝናናው እኔ እዚህ አልመጣም እስክንድር ኃይለ ቃል አይናገርም ቁጡም አይደል ረጋ ብሎ እኔ ከሌለው ብዬ ነው አሁንም አላስጨረስኩትም የልትሄድ ነው አይ ዘንድሮን አታልፋትም ዋጋህን ታገኛለህ እያሉ በስልክም በኢሜልም እየዛቱብኝ ነው ስለዚህ ላዘጋጅሽ ብዬ ነው በበዓል ይሄ አይወራም አሁንም አቋረጥኩት አንዴ ስለጠማምኩ መቃናት አቃተኝ ጠማማ አስተሳሰብ እዋቂው ብዬ ነው ብሎ ጸጥ አለ አሳዘነኝ አለመረበሹ ደግሞ ጽናት ሆነኝ ይህን ሊያሰማኝ ነው በዓሉ ይደበዘዘብኝ በዚህ ይለፍ ግን አላለፈም ከአንድ ቀን በኋላ ማአት ይዞ መጣ ብሶት የወለዳቸው የጊዜ ጀግኖች ዛቻቸውን ወደ ተግባር አሸጋገሩት ኦሮማይ ዛሬ 2 አመት ከሁለት ወሩ እኔና ልጄ አሜሪካ እስክንድር ደግሞ ቃሊት ይገኛል የኔ አሜሪካ መቆየት የእስክንድር ቃሊት መሰቃየት እስከመቼ ነው ለሚለው መልስ የለኝም ላደለው አገርን የመሰለ ነገር የለም ከአገሩ ወጣ ሰው ለኔ ሙሉ አይደለም አንድ የሚጎድለውን ነገር ተሸክሞ ይዞራል ሁሉ ግዜ እርካታ የለውም ዚላይ እስክንድር እንደመነሻ ቀረብኩት እንጂ እንዳንዱ ዓለምን ቢለነጻነቴ ሪዮትን የመሰለሽ ጠንካራ ጽናት ብርታት የሚደርስባትን ግፍ ተቋቁማ ነገን የምትታልም ናቲ እነተኛ ሀገር ፍቅር የሚታይብ አቤ በራስ መተማመን ውብሸት አይዞ ጨለማው ይገፈፋል ሁላችሁም ያልጠቀስኳችሁ በአሁኑ ሰዓት ጨለማው ዓለም ውስጥ ያላችሁ ነገ ፍንትው ያለች ብርሃን ትወጣለችና አይዟችሁ በርቱ መስከረም 21 2006 አሌክሳንድሪያ ቨርጂኒያ ሰርካለም ፋሲል